ይኸውላችሁ የምድሩ ብቻ ሳይሆን በጨረቃም ላይ ርካሽ በሚባል ዋጋ ቦታ እየተቸበቸበ መሆኑ መሰማቱም ወቸው ጉድ ያሰኘ የሰሞኑ መነጋገሪያ ሆኗል። ይህ የምትመለከቱት ግለሰብ የጨረቃ ሰፊ ክፍል ባለቤት ሲሆን በአጠቃላይ ወደ 200 ሚሊዮን ሄክታር የጨረቃ ክፍልን የግሉ አድርጓል። አሁንማ ይግረማችሁ እያለ እየተንቀሳቀሰም ያለው የተቀሩትንም ፕላኔቶች በስሙ ለማዞር ነው። ታዲያ የሚገርመውና ክው የሚያደርገው ነገር ይህንን ሁሉ መሬት ለመግዛት ቤሳቤስቲ አለማውጣቱ ሲሆን፣ ለመሆኑ ይህ አነጋጋሪ ሰው ማን ይሆን? በጨረቃ ላይ ቦታን በሄክታር ከ20 ዶላር ጀምሮ ባለ ዋጋ፣ በጨረቃ ላይ ያለን ማዕድንም ባለቤትነትን ባቀፈው ውል ደግሞ በሄክታር 25 ዶላሮችም ርካሽ በሚባል ዋጋ የጨረቃን መሬት እየቸበቸበ እስከ 10 ሚሊዮን ዶላር ባለቤት መሆን የቻለና በምድርም ላይ አነጋጋሪ የሆነ ግለሰብ ነው። ለመሆኑ ይህ ግለሰብ እንዴት ሆኖ በጨረቃ ላይ የቦታ ባለቤት ሆነ? ማንስ የጨረቃ ባለቤት ሆኖ ሸጠለት የሚለውን ጉዳይና ሌሎችም ከዚህ ግለሰብ ጋር ተያይዞ በርካቶችን እያነጋገረ ያለ አስገራሚ ፕሮግራም በዛሬው ዕለት አስደምጣችኋለሁ። ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየዕለቱ አነጋጋሪና አስገራሚ ፕሮግራሞች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ ማስታወቂያ መልእክት ወይም ኖቲፊኬሽን ይደርሷቸዋል። ወደ ጨረቃው ቦታ እንመለስ። የይዞታ ማረጋገጫ ካርታ ጭምር ያለው ቦታን በርካሽ ለዚያውም በጨረታ ላይ። በሀገር አሜሪካ የሚገኝ አንድ አነጋጋሪ ሰው እንዲህ ሲል ራሱን አስተዋወቀ። ክሪስ ላማር እባላለሁ። በሀገር አሜሪካ ምስራቃዊ የባህር ዳርቻ አካባቢ ነዋሪ ሲሆን የጨረቃ ኤምባሲ ፕሬዝዳንት ነኝ ይላል። ራሱን ሲያስተዋውቅ ቀልድ ቢመስልም ነገር ግን ቀልድ አለመሆኑ ነበር ዋናው ችግር። ምክንያቱም ክሪስና አባቱ ላለፉት 41 ዓመታቶች በጨረቃ ላይ ያለውን ቦታ እየሸነሸኑ ሲሸጡ ቆይተዋል። ነገሩ ጅማሮን ያደረገው ከዛሬ 41 ዓመታቶች ቀደም ብሎ ነበር። የክሪስ ላማር አባት ዴኒስ ሆፕ በወቅቱም እምቅ የስኬት አቅም በነበረው የሪል ስቴት ስራ ውስጥ ለመሳተፍ ፍላጎት አደረበት። ነገር ግን የመሬት ግዢ ዋጋ ጣሪያ ነክቶ ነበርና በመሬት ላይ ሪል ስቴትን መገንባት እሱ ካለው አቅም ጋር የማይጣጣም ሆኖበታል። ቀንና ሌሊት ምን ከምን አድርጎ አዋጭ ወዳለው የሪል ስቴት ስራ እንደሚገባ በማሰላሰል መንገዱን ነበር እንዲህ ወደ ላይ ቀና ብሎ አዲስ ሐሳብ በጨረቃ ላይ ቦታን መሸንሸን ያሰበው። ጨረቃን እንደተመለከታት ቀደም ብሎ የኮሌጅ ትምህርቱን ሲማር ስለ ጨረቃ የተማሩትን አንድ ሐሳብ አስታወሰ። አሁን ባለው የዓለም አስተዳደር ማለትም በተባበሩት መንግስታት ድርጅት ሕግ መሰረት ጨረቃ የማንም አይደለችም፣ የዚህ ሀገር ናት ተብላም መጠራት አትችልም። ኒል አርምስትሮንግና አልድሪን የመጀመሪያውን የእግር አሻራ በጨረቃ ላይ ከ50ና 60 ዓመታቶች በፊት ሲያሳርፉ አሜሪካ ቀድማ በጨረቃ ላይ እንደደረሰች ማስታወሻ እንዲሆንላትና በባላንጣዎቿም ሩሲያንም እንደቀደመች ፕሮፓጋንዳ ለመስራት ስትል ባንዲራዋን በጨረቃ ላይ ተከለች እንጂ የእሷም አይደለም። ይህ ደግሞ እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1967 የተባበሩት መንግስታት ያጸደቀው የማንኛውም ሀገረ መንግስት ጨረቃን ለግሉ ማድረግ አይችልም የሚለው ህጉና ስምምነቱ አስተምህሮ በደማቁ ማስፈሩም አረጋጋጭ ነበር። ታዲያ ይህችን የተባበሩት መንግስታት ድርጅትን ስምምነት ያስታወሰው ዴኒስ ሆፕ ፈጽሞ ማንም ሊጠብቀውና ሊገምተው የማይችል አስደንጋጭና ቅስፈታዊ አነጋጋሪ ሐሳብ በአይምሮው ላይ ብልጭ አለለት። የተባበሩት መንግስታት ድርጅት ስምምነት የሀገራት መንግስታትም ጨረቃን የግላቸው ማድረግ እንደማይችሉ አስረግጦ ይናገር እንጂ ስለ ግለሰቦች ባለቤትነት ግን አንዳችም ያለው ነገር ባለመኖሩ የተስፋ ጭላንጭል እንዲመለከት በማድረጉ በቀጣይ ያደረገው ነገር በቀጥታ ለተባበሩት መንግስታት ድርጅት ቢሮ ፍላጎቱን ጠቅሶና በ1967ም ስምምነቱን አመሳክሮ የጨረቃን ባለቤትነት ቦታውን እየሸነሸነ የመሸጥ ፍላጎት እንዳለው በመጥቀስ ደብዳቤውን ለተባበሩት መንግስታት ድርጅት ላከ። ደብዳቤው ግን ምላሽ ሳይቸረው የተባበሩት መንግስታት ድርጅት ነገሩን ከቆብም ሳይቆጥረው የተላከለትን ደብዳቤ ትራሽ ሲል ወረወረው። በጉዳዩ ዙሪያም የተባበሩት መንግስታት ድርጅት ጉዳዩ ቀልድ ስለመሰለው በዝምታ አለፈው። ዝምታቸውን እንደ መስማማት አዘል መልእክት በመውሰድ ዴኒስ ሆፕ ጨረቃን እየሸነሸነም ካለበት መሬት ላይ ሆኖ ካርታ እያዘጋጀም በጨረቃ ላይ ቦታ መግዛት ለሚፈልጉ ማንኛውም ሰዎች እየቸበቸበ መሸጡን ቀጠለ። ጨረቃን ለሽያጭ ሲያቀርባት ገዢዎችም አላሳፈሩትም። አንድ ሄክታር፣ ሁለት ሄክታር እያሉ እስከ ሚሊዮን ሄክታሮች ገዙ። እንዲያውም አንድ ጊዜማ አንድ ሀገር የሚያክል ሰፊ የጨረቃን መሬት ማለትም ወደ 2.6 ሚሊዮን ሄክታር እንደሚሸፍን የተገለጸ ቦታን በ250 ሺህ የአሜሪካን ዶላር ሲሸጠው
አለማየም እጅግ በጣም የሚያስገርመው ግለሰቦችን ብቻ ሳይሆኑ በታምኑም ባታምኑም ሶስት ቀደምት አሜሪካ መሪዎች ሳይቀሩ ከዚሁ ግለሰብ ላይ ቦታን ገዝተውታል ከነዚህ መካከለ ባለቤትነታቸውን የሚያረጋግጥ ካርታ የተቀበሉት ቀደምት የአሜሪካ ፕሬዝዳንቶች ጆርጅ ደብሊው ቡሽ ጂሚ ካርተርና ሮናልድ ሬገን እንደሆኑ ተጽፏል ከአሜሪካ መሪዎች ባሻገርም ነገሩ የሆሊውድም ክፈርጦችም በመሳቡ በጨረቃ ላይ ባለቤትነትን ለማግኘት በመፈለግ የሆሊውዶቹ ፈርጥ እነ ቶም ክሩዝ ቶም ሃንክስን ጨምሮ የስታር ዋርስ ፈጣሪው ጆርጅ ሉካስ ሳይቀሩ ከዚህ ቀደም የተሸነሸነ የጨረቃን ቦታን ገዝተዋል ህጋዊ ሆነው በአሜሪካ ቢሮ ከፍተው እየተንቀሳቀሱ ያሉት አባትና ልጅ የጨረቃ ኤምባሲ በሚለው የሪል ስቴት ተቋማቸው ማከኝነት ከአንድ ሄክታር ጀምሮ በጨረቃ ላይ ቦታን ለሚፈልግ ማንኛውም ሰው ካርታን የሚያቀብሉ ሲሆን የተባበሩት መንግስታትም ጆሮ ዘንድ ይኸው ዜና መግባቱ ባይቀርም ድርጅቱ ግን ዝምታን መርጧል በድርጅታቸው ስም የተሟላ ድረገጽ ያዘጋጁ ሲሆን ማንኛውም ሰው አሁንም ቢሆን ካለበት ሆኖ የድርጅቱን ዌብሳይት ተጠቅሞ ይህንን ግዢ ቢያከናውን የቦታው ባለቤትነትን የያዘ ካርታ ባለበት ይላክለታል አሁን በጨረቃ ላይ ያለው ቦታ ሽያጭ ወደ ሚሊዮነርነት ጎራ የቀላቀላቸው አባትና ልጁም በቀጣይ ሊያደርጉ ያሰቡት የሥራ እንቅስቃሴ በጨረቃ ላይ ግዙፍ የሆነ ፒራሚድን በመገንባት መጎብኘት ለሚፈልጉ ሰዎች ማድረግ ሲሆን በጨረቃ ላይም ለረጅም ጊዜ መኖር ጤና ውስብስብ ችግሮችን ሊያስከትል ይችላልና ተጓዦችም ሶስት ወራት ጨረቃ ላይ ሊቆይባቸው የሚችሉ መዝናኛዎችን በጨረቃ ላይ እንገነባለን ሲሉ መደመጣቸው ባለም አቀፍ መገናኛ ብዙሃን ዘንድ ወቸው ጉድ ጆሮ አይሰማየለ ያስባለ ነበር እስከዛሬ በጨረቃ ላይ የቦታ ባለቤት ለመሆን የቻሉት አካላት በስጦታ የጨረቃ ባለቤትነት የተሰጠው የአንድ አመት ልጅን ጀምሮ እድሜያቸው 97 እስከሆነ አዛውንት ድረስ በዚህ ተቋም የተዘጋጀ የባለቤትነት ካርታ እንደተሰጣቸው የጨረቃ ባለቤት ነን በማለት ቦታውን እየሸነሸኑ የሚሸጡት ክሪስ ላማርና ሆፕ ዴኒስ ይገልጻሉ ከዚህ ቀደም ቻይና በአውሮፓውያኑ 2012 ላይ ወደ ጨረቃ ጉዞዋን እንደምታደርግ በጠቀሰች ሰዓት ሆፕ ዴኒስ በቀጥታ ለቻይና ደብዳቤ በመጻፍ ወደ ጨረቃ ላይ እግራቸውን የሚያነሱ ከሆነ በቀድሚያ ከነሱ ተቋም ጋር ስምምነት ላይ መድረስ እንደሚኖርባቸው አስጠንቅቆ ገልጾ ነበር ካልሆነ የምታስመነጥቁት መንኮራኩር በጨረቃ ላይ ድርሽ እንዳይል እንከላከላለን ሲል ዛቻንም ጨምሮ ያዘ አነጋጋሪ ደብዳቤ ለቻይና መከላከያ ሰራዊት መላኩ የቻይና ባለስልጣናትን ከታድርጎ ያሳቀ ነበር ታዲያ የሰው ልጅ የማያባራ ፍላጎት ማሳያ የሆኑት አባትና ልጅ ጨረቃ አልበቃ ብሏቸው በአሁኑ ሰዓት ሜርኩሪ ጁፒተርና ማርስ ቬኑስም ላይ ያሉ ቦታዎችን ሳይቀር እየሸጠን እንገኛለን ሲሉ ሪል ስቴታቸውን ወደ ሌሎችም ፕላኔት እንዳስፋፉት በኩራት ገልጸው ጋዜጣዊ መግለጫ ከሰሞኑ ሰጥተው ለሽያጭ ፕላኔቶቹን አቀርበውላቸዋል እንግዲህ ይህ ታሪክ ሁለት መጻይ ድል ሲኖረው አንድም በተባበሩት መንግስታት ድርጅት ይሁንታን አግንቶ የሚጸድቅላቸው ከሆነ የሪል ስቴቱን ባለቤቶችና በጨረቃ ላይ ቦታን የገዙት ሁሉ ወደ ሀብት ማማ ያስመነጥቃቸው ይሆናል ካልሆነም በተቃራኒው ከተባበሩት መንግስታት ድርጅት እውቅና ካልተሰጠው ውድቅ እንዲሆን ከተደረገ የጨረቃ ላይ መሬትን ገንዘባቸውን አውጥተው የገዙት ለኪሳራ የሚዳርግ ይሆናል ማለት ነው ጨረቃ ባለቤት ስለሌላት ባለቤቱ የኔ ነው ብሎ የሚከስም ስለሌለ ይሄ ነው የሚባል ከሳሽም ስለሌለ እንደ ጨዋታ ነገሩን በቀልድ ጀምረው እዚያ ደርሰውታል ገዢዎቹም በተለያየ ጊዜ በሰጡት አስተያየትም እንደሚገልጹት ገንዘቡ ርካሽ በመሆኑ እንደ ጨዋታ ነው የምንቆጥረው ስለዚህ ምናልባት ወደፊት ከጸደቀ ጸደቀም ካልጸደቀም ግን ይህንን መያዝ በራሱ ስለሚያስቀና ስለሚያስገርም ለመዝናናት ያክል እንጠቀምበታለን ሲሉ ተደምጧል የሁላችሁ እንግዲህ ዓለማችን አንዳንዴም እንደዚህ ድንቅ ነች።